እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል። እንደምታውቁት ሙናፊቆች ናቸው አደገኞች ናቸው ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ምስጢር የማባከን እንቅስቃሴ የማባከንን ስራ ተዋህዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለሁ። ማንን ያገኛል? ኻሊድ ኢብኑ ወሊድና ዑስማን ኢብኑ ጠልሓ። ሁለተኛው ደግሞ ምንድን ነው? ከአንተ ወደ እኛ የሚመጣ እንደ ልቡ እንዲገባ፣ ከእኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته إسلاموي سدتوچ ودا حبشة إن علاماوچاچو بميرس يجمرنون ويت سلسا أراتنيون كفلنو يمنايو በእኛ በሐበሻዎች ላይ የወረዱ የቁርአን አያዎች በማዕና እኛን የሚያወድሱ የቁርአን አያዎች ወይም አንቀጾች እነማን ናቸው ስለሚለው ነው እያየን ያለ ነው። ባለፈው ካቆምንበት እንቀጥላለን። እኛው ጋር ሆኖ መርሐበን ሸኸና አልፋዲል መርሐባ ሀያኩም አላህ። እንግዲህ ባለፈው እንዳልነው አቡ ጀህል ልክ እነኛ ሰዎች ቁርአኑን ማንቀጽ ያሲንን ከተነበበላቸው በኋላ አልቅሰው ጥሪውን ተቀብለው ወደ አገራቸው ለመመለስ በተዘጋጁበት ሰዓት ላይ ከነቢዩን ሰለላሁ ዐለይሂ ወሰለም ተሰናብተው ጉዟቸውን መጀመር እንዳሉ እሱም ሆነ ባልደረቦቹን የተወሰኑትን ይዞ ተከተላቸው። እናንተ ቂሎች አሁን ቤተሰቦቻችሁ ልከዋችሁን አገራችሁን ህዝባችሁን ወክላችሁ ይሆናል የመጣችሁት። ይህ ደግሞ መሐመድ የሚባለው ሰለላሁ ዐለይሂ ወሰለም በእኛ አባባል ማለቴ ነው ማራኪ ነው፣ ቃላቱ ይመርዛል። ማነጋገሩ ምንም በጣም የታወቀ ሰባኪና አደገኛ ነው። ስለዚህ እናንተ ይህን ሰምታችሁ ጥሪውን ተቀብላችሁ የተነበበላችሁን ሰምታችሁ አልቅሳችሁ ይህን ያያችሁትን ሁኔታ ወስዳችሁ ለቤተሰቦቻችሁና ለወገኖቻችሁ ልታንጸባርቁ ነው። ስለዚህ ቂሎች ናችሁ ምናምን ናቸው ሲላቸው ምን ብለው ሰለተ እንግዲህ ወይዛ ሰሚዑ ለጎ አዕረዱአንሁ እነሱ ምንም አልተቀበሉም። አንደኛ እንግዶች ናቸው፣ በቂ ኃይል የላቸውም። ምክንያቱም አቡ ጀህል የመካ ተጠሪ ነው፣ ከነጎሳዎቹ ተሰብስቦ ነው ያለው። እሱም በመጥፎ መልክ ወይም በኃይል መናገርም መመለስም አልፈለጉም። በቀላል መልስ ምንድን ነው አሉት፣ እንዳልሰሙ ነው አለፉት ችላ ብለው ሰላሙና ወቃሉ ለና አማሉና እናንተም የራሳችሁ አመለካከት እምነት አስተሳሰብ ይኖራችኋል። ወለኩም አማሉኩም ወለና አማሉና እኛም የራሳችን ነፃ ነን አመለካከት ይኖረናል። ላነብተግል ጃሂሊን ይህ ሳያውቁ ሳይረዱ የሚሰነዝሩትን ሀሳብ እናንተ ቂሎች ናቸው እኮ ያላቸው መጀመሪያው እሱ ነው የደፈራቸው፣ እነሱ አይደሉም። እናንተ ቂሎች ማታውቁ ማትረዱ ብሎ ነው የሰደባቸው። ስለዚህ ለዛ መልስ ነበር የሰጡት። እንደማንም ምንም መልሳቸው ላነተግል ጃሂልን እኛ ከጃሂሎች ጋር እኔ ምንም ከማያውቁት ጋር መከራከርም ፍላጎት የለንም ብለው ለና የኛ ራሳችን ስራ በስራችን ነው ጅምጠ በእናንተ ስራ እንጠይቅ ብለው ትተውት ሄዱ ይላል። አሁን አቡ ጀህል ደግሞ ፈካና ቀለቀ አቡ ጀህል። አቡ ጀህል በሱ በኩል የነበረው ስጋትና ፍርሃት ምን ነበር? ያን የተቀበሉትን እምነት ጥሪ ይዘው ወደ ሀገራቸው ሂደው ተጨማሪ አማኞችን ያፈራሉ የሚል ስጋት ነበረው። የሱ ይሄ ነው። መስማታቸውና መማረካቸው መስለማቸው አይደለም። ከዛ በኋላስ ምን ሊከተል ይችላል የሚለው ስጋት አለው። ለዚህ ነው እሱም ተከታትሮ በሌላ ሙከራ አደረገው። በሌላ አንቀጽ ደግሞ ምን አለኛንም በማሞገስና በማወረድ የወረደው አንቀጽ ሱረቱል ሑጅራት አንቀጽ 13 ላይ ያ አዩሃ ናሱ እና ኸለቅናኩም ሚን ዘከሪን ወኡንታ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ
ኢና አክረመኩም ዒንደ ላሂ አትቃኩም ኢና ላሂ ዓሊሙን ኸቢር ይላል። ሱረቱ ሷድ ደግሞ ወይም ሷድ ምዕራፍ ላይ ወቃሉ ማለና ላነራ ሪጃለን ኩና ነዑደሁ ምን ልአሽራር ፊ ዱንያ። ኢማም ሱዩጢ እንደዘገቡት አዛር ልዑሩሽ ላይ ይህን አንቀጽ በተመለከተ ዝርዝር ትርጉም ሲሰጡ መካን በከፈቱ በሰዓት መጀመሪያ አቡ ጃህል በአኺራ በዛኛው ዓለም በሰዓት ሲገባ በዱንያ ላይ እኮ እነ ቢላል መጥፎ ስራ ነው ያዙት፣ ልክ አይደሉም ብለም ስናወግዛቸው ነበረ። ዛሬ ለምን ነው ከጎናችን የሌሉት? እውነትም ሐቅን ይዘው ነበር ማለት ብሎ ሊናገር ማለና ኩና ነዑደሁም ምን አልአሽራ። እነሱ ሰዓት ውስጥ ነው ያሉት እና ቡጃ እዛኛው ዓለም ላይ ቢላልን አጣ። ማነራሁም ማነራሁም፣ ለምን ከጎናችን የሉም? እነ ቢላል በዱንያ እኮ ስናያቸው ነበረው ስተተኞች ናቸው ብለን ነበር የገመት ናቸው ለምን በጎናችን ዛሬ የሉም ብሎ ራሱን ይጠይቃል በዛኛው ዓለም። ምክንያቱም ቢላል የጀነት ነው እንጂ እሳት አይደለም። እሱ ግን በግምቱ ኩና ነራው ምናል አሽራር፣ በእኛ ግምት ስተተኞች ነበሩ ብለን ነበረ የያዝነው በዱንያ ላይ፣ ዛሬ ግን የሉም ብሎ ይናገራል አላ። አሁንም ሙሌካ የሚለው በዘገበው ቢሰነድ ሀይዱን አሁንም እዛው ዘገባ ላይ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካን በከፈቱበት ሰዓት ላይ እንዳልነው እንግዲህ ወደ 10,000 ሰራዊት ይዘው ነበር የገቡት መካን ለመክፈት። አቡ ሱፊያን ቤት የገባ ሰላም ያገኛል ብለዋል። ሀረም የገባ ሰላም ያገኛል ብለዋል። ራ ቤቱን የዘጋ ቆለፈ፣ ከቤቱ ያልወጣ ሰላም ያገኛል ብለዋል። ከዛ ውጭ ህገ ወጥ ነው፣ እርምጃ ሊወሰድ ይችላል ማለት ነው። ስለዚህ ይሄ ሶስቱ ተግባራዊ ሆኖ ነበረ። ከመካ ውስጥ ወደ 3,000 የሚሆኑ የመካ ኗሪዎች በካዕባ ዙሪያ ተቀምጦ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 10,000 የሚሆኑ ሰራዊታቸውን ይዘው ገቡ። ሰባት ጊዜ ያን ጊዜ ኡሳማ ግመላቸው ላይ ነው ያለው። ሰባት ጊዜ ሲዞሩ አላሁ አክበር ባሉ ቁጥር ጣዖቶች ይረግፋሉ። 360 ጣዖቶች ሰባት ጊዜ ሲዞሩ በሙሉ ረገፉ፣ አንዱም የቀረ የለም። ከዛ በኋላ የካዕባኔ ውስጥ አካሏን የማጽዳት ሁኔታ አቅድ ሁለት ረካ ከሰገዱ በኋላ ወደ ውስጥ ገብተው ማጽዳት ነበረባቸው። ዑትማን ቢን ጠልሓ የሚባለውን የቁልፉን የያዘውን የካዕባውን ቁልፍ ልከው እንዲያመጣ ተደረገ። ከፈተ። ከከፈተ በኋላ ውስጥ መግባት ግዴታቸው ስለነበረ ገቡ። ሲገቡ አሁንም ይዘው የገቡት ቢላልና ኡሳማን ብቻ ነው። አቡበክር አልገቡም አብረዋቸው፣ ዑመር አልገቡም፣ አሊ አልገቡም፣ ዑትማን አልገቡም። የውስጥ አካሏን ካጸዱ በኋላ ምክንያቱም ውስጡ በእብራሂም ፎቶግራፍ በማርያም እያሉ በቃ በፒክቸር ተሞልቶ ነበር ግድግዳ ሁሉ። ያን ሁሉ አጽድተው በአጋጣሚ ካዕባ የውስጥ አካሏን ማጽዳት የእኛ ነው የተሰጠው ማለት ነው ኃላፊነቱ። ከጣዖቶች ከምን በሙሉ ያን ጊዜ እነ ቢላልና ኡሳማ ናቸው ያጸዱት የውስጥ አካሏን ነጻ አድርገው። እንግዲህ ያለህን ቤት ውስጡም ውጩም ውጩን እንዳየረው አላሁ አክበር ባለው ቁጥር 360 ጣዖቶች ከዛ ቦታ ላይ ረግፈዋል፣ የሉም። የውጩም ጸርተዋል። ውስጡን ደግሞ የማጽዳቱ የማን ነበረ? አሁንም የቢላልና የኡሳማ ነበረ። ያንን ካጸዱ በኋላ እበሩ ላይ ወጡ። ከፍታላት መግቢያዋ ፊት ለፊት ወደ 3,000 የሚሆን ተቀምጠዋል። አሁን እዛ ላይ እንግዲህ ምን ይወስንብን ነበር ይሆን፣ ምን እርምጃ ይወስዳል መሐመድ እያሉ ይጠባበቁ ነበር። ንግግራቸውን አደረጉ። ንግግራቸውን ሲያደርጉ ኡሳማና ቢላል በቀኝና በግራ ቁመዋል። ከዛ በኋላ እኔን እንዴት ነው ምንድን ነው ከኔ የምጠብቁ ሲሏቸው፣ አንተ ወንድማችን የወንድማችን ልጅ አሏቸው። ሂዱ ወደ ፈለጋችሁበት ስለማላሉ እርምጃ አልወሰዱ፣ አንዱንም አልገደሉም፣ አንዱንም አልዘለፉም፣ እምነቱንም ተቀበሉ ላያስገዱት የለም ወደ ፈለጋችሁበት ሂዱ አሏቸው። ምህረት አደረጉላቸው ማለት ነው። ከዛ በኋላ የዙሁር ሶላት ደረሰ። የዙሁር ሶላት ሲደርስ ቢላል ካዕባው ላይ ወጥቶ እንዲሰግድ አዛን እንዲያደርጋሉ ያ አዋጅ ነበረ። አሁን እንግዲህ ያ ውሳኔ የቢላል ወደ ካዕባ መውጣትና አዛን ማድረግ አንደኛ ትክክለኛ ቃል አቀባይ መሆኑን የሚገልጽ የቢላልን ማለት ኃላፊነት የሚያስረዳ የሚያሳይ፣ ሁለተኛ ቢላል በዛ ሜዳ ላይ በዛ ካዕባ ዙሪያ ላይ
የተገረፈበት የተሰቃየበት ቦታ ነው። ታሪኩ ረጅም ሩቅ አይደለም፣ አልተረሳም ገና ቁስሉ እንዳለ ነው። አዩ በዛ መሃል ደሞ ሌላው ያ ሲጠሉት የነበረው ቋንቋ ሻዱ አንደ መሐመድ ረሱላህ እንዲያሰማ፣ ሶስተኛ የነብዩላህ ኢብራሂም ዱዓ ተግባራዊ ወባዓት فيهم رسولا من انفسهم ها يتلو عليهم اياتك ويزكيهم ويعلمهم الكتاب والحكمه يالو مرغاغطون تكبروا يميادرك ليلو دمو ازاي بزا اذان انجد تكفته 100 شي صلاه باندي صلاه بمزغبو ملائكوچ بسماي لاي ببيت المعمور يالو 70 شي ملائك بيقنوا اوفوتنا دعاء انت صلاه يميادرغوت بمريت لاي لالو لتيو يا الله بيت ለፈጣሪው ነጻ ሆኖ ከጣቁቶች መመለሱን የሚያበስር ሱጁድ ወረዱበት በሽክርላ። ያ ሁሉ በዛች አዛን ነው። አዩ ይሄ ሁሉ እንግዲህ ትርጉም የሚሰጥ መልስ የሚሰጥ ነበር። ከዛ በኋላ አዛ ላይ ወጥቶ አዙርና አዛን ሲጀምር ፊት ለፊት የተቀመጡት እንትሮች ምን አሉ? አይ እንደው እንኳን አያቶቻችን ይሄን ጉድ ሳያዩ ለህልፈት መብቃታቸው ዛሬ ይሄ ጥቁር ባሪያ በዚህ ካባ ላይ ወጥቶ እንደዚህ ከሚጮህበት ከሚያው ይሄን ሲያው መሄዳቸው ትልቅ ነገር ነው። እንኳን ለሞት በቁ ማለታቸው ነው። በዛን ጊዜ መነጋገሪያ አጀንዳ ነበር። አቡ ሱፊያን ከጀርባቸው ቆሟል። አብሮ ከና ሰልሞን አቡ ሱፊያን መዛነለት ነው የሰለመው። ሻዳውና ውጇል። አሁን ምን አላቸው? እኔ ምንም አልናገርም። የቆንኩባት ጠር ፍራሽ ለሚያን ጊዜ እንዳሁኑ የቆንኩባት ጠር አንድ ነገር ብናገር በቀጥታ ሄዳ ለመሐመድ ትናገራለች አለ ሰለላሁ ዐለይሂ ወሰለም። ስለዚህ ወዳው ጅብሪል ከተፋላ ያ ዮሐናሱ እናንተ ምታሞት ሆይ አሁን የዘር ጉዳይ ነው። እዛ ላይ ጥቁር ነጭ አረብ ነን አረብ የሀበሻው ቢላል ነው አዛን ያርጋለው እንዳልነው የእስልምና እኩልነትን ያውጃል አውጇል። በኩልነት ነው ነሱ መንጥሪ ተቀብለ ገቡት ነብይላህ። ስለዚህ እነኛ መካ ቁረይሾቹ ማይዋጥላቸው ገና ሻሃዳ ማላደረጉ ያልሰለሙ ምን ማለት ጀመሩ? ይሄ ጥቁር ባሪያ ትላንት አገልጋይ የነበረ ለአብደላህ ኢብኑ ጀዳል ነውመያ ሲገረፍ የነበረ ግመል ጠባቂ እዚህ ተቀደሰ። ምክንያቱም በካዕባ ዙሪያ ከወርቅ የተሰራ ጣቁት ነበር፣ ከብር የተሰራ ጣቁት ነበር፣ ከናስ የተሰራ ጣቁት ነበር፣ ከእንጨት የተሰራ በአምልኮት እንኳን ቆልቋል ነበሩ። ሚላዩ ነበር የሀብታሙ መለሰኛው ሀብታም የዳሃው እጅግ በጣም ደሃ የሚባለው አምላካቸው እንኳን ዶጣል ነበር በዛን ጊዜ። ስለዚህ ያን ሁሉ ጥሶ ተሰርዞ ፈራርሶ የካባን ውስጥዋንም ካጸዳ በኋላ የውጭም ከጸዳ በኋላ ላይ ወጥቶ ይሄንን አዛን ጥሪ ሲያደር አሻዱ አንደ መሐመድ ረሱላህ ሲል እንኳን ይሄ ባሪያ ከእንዴት እዚህ የተቀደሰው ቦታ ላይ ወጥቶ ትላንት አብርሃምን የተቀበለ የተቀበለበት ፈጣሪ በጠይረን አባቢን እዛ ወጥቶ መጮሆ ጉድ እያሉ ሲሉ እኩል ናችሁ የሚል አንቀጽ እና ጃአልናኩም ሹዑባን ወቀባኢላ ከጎሳ ከተለያየ ጎሳ ፈጥረናችኋል ሊተዓረፉ እንድትተዋወቁ ኢና አክረመኩም ኢንደላሂ አትቃኩም አላህ ጋር ተቀባይ ያለው አላህን በመፍራቱ እንጂ በውፍረቱ አይደል፣ በቁመቱ አይደል፣ በጎሳው አይደል፣ በቀለሙ አይደለም። ይሄ እንግዲህ አሜሪካም የነበረውን አፓርታይድ ሲስተም ደቡብ አፍሪካም የነበረውን ውድቅ የሚያደርግኛ ከ1400 ዓመት በፊት በቢላል አማካይነት ህገ መንግስቱ ወርዷል። ተጠንቀቁ በእኛ አማካይነት ሰዎች እኩል ናችሁ ማለት ሁሉም እኮ ያዳምና የሐዋ ዘር ነው እኮ ምናልባት እንደው በሀብት በማገኘት በባለ ማገኘት ማገኘትና ማጣት ደግሞ ያለ ሁኔታ ነው። መንግዘም ይሆን ያለውም እስከ መጨረሻ ድረስ ይዞ ሊቆያችንም ያለውም እስከ መጨረሻ ዳውኑ ሊቆይቋችንም። ስለዚህ እና ጃልናኩም ሹዑባን ወቀባኢላ ሊተዓረፉ አላህ የሚያሞግሰው የሚያከብረው ከእናንተ ውስጥ የከሌ ልጅ ነኝ የከሌ ዘር ነኝ የከሌ ብሔር ነኝ የከሌ ጎሳ ነኝ ሳይሆን አላህን በመፍራቱ ብቻ ለእሱ ተገዥ በመሆኑ ብቻ ለእሱ ተገዥና ለእሱ የእሱን ሀያልነት ስላሳየ እኮ ነው ለዛ ድል የበቃው ይላል። ገንዘብ አግኝቶ አይደለም እኮ በመስለሙ ሹመት አግኝቶ እኮ አይደለም፣ ግን አሐዱን አሐድ እያለ ያን ሁሉ ስቃይ ለእስልምና በመከፈለው መስዋዕትነት ለዚህ ድል በቃ ለፈጣሪውም በማክበሩ
የፈጣሩን ኃያልነት በመዋቁ ከዚህ አንጻር ነው እንግዲህ ይሄ የዘር ሐረግ ልዩነትና የጥቁር የነጭ የብታም የደሃ ምናምን ሰዎች እኩል ናችሁ፣ ምንም ልዩነት የላችሁም። እሱም በመፍራቱ ብቻ ልትለዩ ትችላል፣ ደረጃችን ይለያል ለእሱ በምናደርገው አገልግሎት። ምክንያቱም ፈጣሪያችን ነው። ፈጣሪያችን ለእሱ ከፍተኛ ምልኮትና አሰራር ተገዥነትን እስካበረከትን ድረስ ተቀባይነት፣ ቅርበት ይኖርናል ማለት ነው። ምናልባት እዚህ ታሪክ ላይ አንድ የምናስታውሰዋለሁ እንዲሁ የፈጣሪን ታላቅነትና ኃያልነት የሚያሳይ አቡ ሐኒፋ አባታቸው ታቢት ይባላል። ታቢት ከእናትና ከአባቷቸው ምን ተብለው ነበር? ሐራም ነገር በአፍህ እንዳታስገባ ተብለው ነበር። ሐራም ነገር ማለት አላህ የማይወደው ነገር። ታቢትን ከእለት እለት ይጓዛሉ ወደ አንድ ቦታ። ሲሄዱ በረሃ ላይ ነበሩ። ውሃ ጥሙ፣ ረሃቡ ይደጋገምባቸዋል። ረሃቡና ውሃ ጥሙ እንዳጋጠማቸው በሩቁ ምን ያላሉ? አንዲት የአታክልት ሰፈር ያሉ አታክልት አልታክልት አላት ማለት ውሃ አላት ማለት ነው። ልክ ወደዛች ተማ እንግዲህ ረሃቡ አለ፣ ድካሙ አለ፣ ውሃ ጥሙ አለ። ወደዛ ሄዱና ልክ የቱፋህ ፍሬ ያገኛሉ፣ ይበላሉ። አንዱ አድርጓቸው የለም። ከዛ በኋላ ጥበቃውን ይፈልጋሉ። ታቢት ናቸው ይህን የሚያደርጉት። ጥበቃውን ይፈልጉና ባለቤቱ የት ነው ያለው ይላሉ። የዚህ አታክልቱ አለ ብሎ ወደ ባለቤቱ ይወስዳቸዋል። ወደ ባለቤቱ ሲወስዳቸው ይገባሉ። በኋላ እባክህ አንዲት ቱፋህ በልቻለሁ፣ የበላኋትን ቱፋህ ዋጋዋን ለመክፈል ነው የመጣሁት ይላቸዋል ይሉታል። ሲሉት እንግዲህ ያላህን ፍራቻ እኮ ምን ያህል ሊያነሳቸው እንደሆነ ልናይ ነው። በኋላ ልከፍል ነው የመጣሁ ሲል፣ አይ ክፍያውን አይደለም እምጠይቅህ፣ ምህረትም አላደረግልህም ይቅርታም አለልህም፣ ግን አንድ ነገር እጠይቅሃለሁኝ። እሱን እሺ ካልከኝ እኔ አውፍ ምላለሁ፣ ይቅርታ ምልሃለሁኝ፣ ክፍያውንም አልጠይቅህም፣ ይቅርታህን ግን አረግልሃለሁ ይላቸዋል። ምንድን ነው የምትጠይቀኝ? ሎት አንድ ልጅ አለችኝና እሷን ታገባልኛለህ፣ ግን ልጅቷ ምን አይነት ናት ይለዋል። እሱ አባትዮ አንደኛ አይነ ስውራን ነች፣ ሁለተኛ ጆሮ አይሰማም፣ ሶስተኛ መናገር አትችልም፣ አራተኛ እጇም እግሯም ሽባ ሆኗል፣ አራቱም ችግር አለባት ይለዋል። ታቢት ምን አቋም ነበቸው? አሁን ታቢት እሳቸው የሚፈልጉት ይቅርታ እንዲላቸው ነው። በበሉት በዛች እንትን ለምን የእናትና የአባታቸው ወስያ ኑዛዜ አለ። የሰው ንብረት አደራህን ይሄንን ሆድን እንዳትነጅ ሰው እንዳታበላሸው ተብለዋል። እሳቸው ምህረት ማግኘት ነው የፈለጉት። አንድ ቱፋህ እኮ ነው የበሉት። አሁን ምን ይበሉ? አይነ ስውራን ነች፣ ድኩማን ነች፣ መናገር አትችልም፣ እግሯ እጇ ሁሉ ሸፋፋ ነው። ግን ያንን ምህረት ለማግኘት ሲሉ እሺ ይሉታል። ወዲያው ያስገባቸዋል፣ ወደ ልጅቷ ወዳለችበት ክፍል ሲያስገባቸው አባትየው እንዳለው ሳይሆን እጅግ በውበት የተሞላች ቆንጆ ልጅ፣ ሁሉ ነገር የተሟላችሁ ነው ያገኘታል። ጋብቻው ይፈጸማል። ጋብቻው ተፈጸመ። ማን ይወለዳል? አቡ ሐኒፋ ይወለዳል። አላህን ፍራቻ ምን ያህል እኮ እንትን እንዳለው ነው በዱንያ ላይ እንኳ አቡ ሐኒፋ ኑዕማን ተወለዱ። ይሄ ሳሒብ አልመዝሀቡ ይሄ አንዱ የሚያሳየ ምንድነው? አላህን በመፍራት ነው እንጂ የሰው ልጅ ክብርን የሚያገኘው በሀብታምነቱ አይደል፣ በምኑ አይደለም። ግን እሳቸው ያችን ቱፋህ ርቧቸው እንኳ በልተው ከሐራም ለዚህ ነው አንዳንድ ጊዜ የገጠሩ ለማዎች የሚያስታውሰኝ ያገኙትን እንኳ አይበሉም ነበር። የኢትዮጵያ ገጠሩ ለማዎች ከየት መጣ ማን አመጣውን ያጣሩ ነበረ። ምክንያቱም ሐዲስ አልቁርሲው ላይ ይመጣሉ፣ ኢዛ ካነ መጣቡ ሐራም ወመሽረቡ ሐራም ፈአና ዩስተጃቡ ለሁ ይላሉ። አይደለም ሐዲስ አልቁርሲ ላይ የሚበላው የሚጠጣው ሐራም ከሆነ የሚጠይቀው ጥያቄ ለፈጣሪት እንዴት ተቀባይነት ያገኛል?
እና ያን የሚተገብሩ ሰዎች ነበሩ ማለት ነው አላህ ፍራቻ። ይሄ እንግዲህ በዛ አንቀጽ ያየነው ነው። እና ከለቅናኩም ሚን ዘከሪ ነውንታ ወጀአልናኩም ሹዑበን ወቀባኢላ። አላህም በመፍራት ይሄ አንቀጽ የወረደው የሰው ልጅ እኩል መሆኑን ያስረዳው በእኛ አማካይነት መሆኑን የሚያሳይ ነው ማለት ነው። እንግዲህ እስላም ዘረኝነትን የሚዋጋ የሰው ልጅ እኩልነትን የሚያውጅ ሃይማኖት ነው ነው ማለክቱ። እቺም አያ የወረደችው በእኛ በሀበሻዎች ላይ ነው ማለት ነው። ኢማም ሱዩጢ ዳረል መንሹር ላይ እንዳሉት ስለ ሉቅማን አማካይነት ነው። አቢ ሁረይራ እንደዘገቡት ከእለተ እለት ነቢዩ ሰለላሁ ዐለይሂ ወሰለም ሶሓቢዎቻቸው አቡ ሁረይራ ናቸው የሚናገሩት። አቡ ሁረይራ እንግዲህ ከጎናቸው ሆኖ ይህን ሀዲስ የነቢዩን ሰለላሁ ዐለይሂ ወሰለም ሀዲስ በመመዝገብ የታወቁ ነበሩ። ዋናው ምንጭ እሳቸው ናቸው። ለማንኛውም መረጃ ዘግይተው የሚመጡ ቢሆን ግን እንደ መረጃ የማሰባሰብ የመመዝገብ አቡ ሁረይራ ለዚህ የተካኑ ነበሩ። ምክንያቱም ስራዬ ብለው የተያዙት እሳቸው ነበሩ እና ከእለተ እለት ከነቢዩ ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር ተቀምጠው እየተወያዩ ያሉ አተድሩነ ማ ካነ ሉቅማን ይላሉ። ማላ አላሁ ወረሱሉ አለም ማን ሉቅማን ማንነቱን ታውቃላችሁ ወይ ብለው ሲጠይቋቸው አላህና ነቢዩ፣ ምክንያቱም ታሪኩ ረዥም ስለሆነ ማንም ሊገነዘበው አይቻልም፣ አላህና ነቢዩ ወቁት እንጂ እኛ የምናውቀው ነገር የለም ይላሉ። ካነ ሐበሽየና ሀበሻዊ ነጃር ባሪያ ነበረ፣ ዳኛም ነበረ። የሉቅማን ታሪክ እንግዲህ የሀበሻ ዜጋ መሆኑ አሁን በሉቅማን ስም ራሱን የቻለ ምዕራፍ እናገኛለን፣ ሱረቱ ሉቅማን ብሎ። በዛ በሉቅማን ምዕራፍ ላይ እንግዲህ የሰው ልጅ ለልጁ ለባራን ሀበሺ፣ ምክንያቱም ስለ ሉቅማን ብዙ ዘግበናል ባለፈውም ከታዋቂ ግለሰቦች ሀበሾች አንዱ በማለት ስለዚህ እዛ ላይ የወረደው አንቀጽ የሉቅማን ምክር ለሰው ልጅ ከራሱና ከአካሉ ጋር ያለው ግንኙነት፣ ከራሱና ከሌሎቹ ጋር ያለውን ግንኙነት፣ ከፈጣሪው ጋር ያለውን ግንኙነት፣ ከቤተሰቦቹ ከወላጆቹ ጋር የሚኖረውን ግንኙነት ራሱ፣ ስለ አጋርነት አደጋና ማንነት፣ ይህም በሙሉ በዝርዝር አድርጎ እንደ መሰረታዊ መመሪያ ሆኖ ይመጣ ነው። ከዚህ የምንረዳ ብቻ በሀበሾች የወረዱት አንቀሶችም ሆነ ይህም ምዕራፍ ሆነ ለሰው ልጅ ባህሪው በማህበራዊ ኑሮም ሆነ በሶሻልም ሆነ አስተሳሰብም ሆነ በፖለቲካም ሆነ በሁሉም ነገር አስተማሪነቱን መሰረት ያስቀመጠ መሆኑ ይሄ በሀበሾች አማካይነት የወረዱ አንቀጾች እና ምዕራፎች በዚሁ አይነት እየመጡ የቀጠሉበት ሁኔታ ላይ ነው። ሱረቱ ልአንዓም አልአንዓም የሚባለው ምዕራፍ 52 እና 53 54ን እንዴት እናገኛለን? ወላ ተጥሩድ ለዚነ የድዑነ ረበሁም ቢልገዳወቲ ወልዓሽይ يريدون وجهه ما عليك من حسابهم من شيء وما من حسابك عليهم من شيء فتطردهم فتكون من الظالمين الى ايه امسارات لنبي محمد نو ايه وقسا يقربوا وقسا نو اي مسغانا سايون نبي محمد من علاچو ولا تطرد الذين يدعون ربهم بالغداوه والعشي انني انقدنا ما نبروا ما حجع من نبربت بلال من نبربت اذا مدرك لاي ولا تطرد الذين يدعون ربهم بالغداوه والعشي يريدون وجهه الله لما وقبلوا كانت غير يتقمطوا تمرت يوصلوا دعوه يوصلوتن كغنه حتى بارعاچو اتارقاچو نو فتطردون فتكون من الظالمين كبرركاچو اوقاتو كماغنيت يالله ماننت كمردات ليقطبونا ليتاغدو نو ايه انت سر عليهم በመልካቸው በብሔራቸው ይሄ ወረደበት ምንድን ነው ምክንያቱ? ሱረት አልካፍም ኢማም ሱዩጢ ረህመቱላህ አለይህ እንደዘገቡት እንትን ኢብን ሸይባና ኢብን ማጅድ አቡ ያላ አቡ ነዒም እንደዘገቡት በዚሁ ላይ ጃአ የዚህ አንቀጽ የወረደበት ምክንያቱ አልአቅራ እብን ሐቢስ ተሚሚ የሚባል እኔ ጎሳ መሪዎች ናቸው አልሁሴን አልገዛሪ የሚባሉ ወደ ነብዩ ይመጣሉ ሰለላሁ ዐለይሂ ወሰለም መዲና በነበሩበት ሰዓት ላይ ነብዩ እንግዲህ ማታም ጧትም ከነኛ ደሃ ሱሐቢዎቻቸው ተከታዮቻቸው ጋራ ቁጭ ብለው ስለ ሐዲሱ ስለ ሁሉ ያስተምሯቸዋል፣ ስለ ቁርአን ያስተምሯቸዋል፣ ስለ እስልምና ያስተምሯቸው ነበር። እነኚህ ሁለት አልአቅረ ኢብኑ ሐቢስ ተሚሚ የሚባለውና ዑይና ኢብኑ ሐሰን አልገዛሪ የሚባሉት የጎሳ መሪዎች ይመጣሉ ወደዛ። የጎሳ መሪዎች ናቸው። በጎሳዎቹም ጋር ትልቅ ክብርነት የሚጎናጠፉ ናቸው።
አሁን ወደ ነብዩ ሲመጡ እነኛ ነብይላል ነማህጃ በጎናቸው ቁጭ ብለው እኩልነት ነብዩ መንከራቱ ማይለዩም ነበር ሰለላሁ ዐለይሂ ወሰለም አረብዩ መካዊው ሸሪፉ ነብዩ ሰለላሁ ዐለይሂ ወሰለም እነኛ በሻ ዘር አርግ ያላቸው በጎናቸው ይዘው ቁጭ ብለው ነበር የሚነጋገሩት የሚጫወቱት በእኩልነት ያዋቸዋል ከዛው ጫያቸው መከተከታይነታቸው እንዳውም ያከብሯቸው ነበር ከሌላው ይበለጥ ይሄ ባለበት ሁኔታ ላይ እነኛ የጎሳ መሪዎች ያንን ሲያው ቀፈፋቸው ይሄ መሐመድ እንደው ከነኚህ ባሪያዎች ጋር ቁጭ ብሎ መብቱን ቦታውን አይጠብቅ ምኑን አይጠብቅ በኋላ መሐመድ ልናነጋግርህ እንፈልጋለን ግን ማነጋገር ስንፈልግ እኔ ባሪያዎቹ ባሉበት አይደለም ለብቻ ጊዜ ስጠን ቦታ ስጠንና እናነጋግርህ ብሎ ይጠይቋቸዋል ነብዩ ሰለላሁ ዐለይሂ ወሰለም ነብዩ ደግሞ ምንድን ነበር ፍላጎታቸው ምናልባት እነኚህ የጎሳ መሪዎች አነጋግሯቸው ለቤተሰቦቻቸው ሆነ ወደ ጎሳቸው እነሱም ሆነ ይሄን ጥሪ ይቀበሉ ይሆናል የሚል ግምት ነበራቸው ስለዚህ ያን ማነቁ አልሆኑ ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም ግምት የነበረው መጀመሪያ ለዚህ ብለውና ማህጃንና ነብይላለን እባካችሁ እናንተ ከዚህ ከቦታው ራቅ በሉ እነሱን ላነጋግር እኔ ነብታሞች የብሔር ተጠሪዎች የነብዩ ፍላጎት ሰለላሁ ዐለይሂ ወሰለም እነኛማ ክብርና እነኛማ ጉሰሳ አይሆን ፍላጎታቸውና ለምን ምናልባት በጥሪው ሊገቡልኝ ይችላሉ የሚል ሁሉም እንዲገባላቸው ይፈልጋሉ ያ ጉጉት ስለደበራቸው ነው እንጂ እነኛን የማምሰሱ ሁኔታ የማዳከም ሁኔታ አልነበረም ግን ወደው ጅብሪል ከተፋረ ይሄን አንቀጽ ይዞ ለእነኛ ለጎሳ መሪዎች ነን ለነቢዩ ለናቅራ ብለህ እኔን አላህን ማታና ጧት ለሚገዙትን ትክክለኛ አማኞችህን ጓደኞችህን ማራቅ የለብህም ብሎ ተወቀሱ ወዳው ይቅርታ ጠይቀው መለሷቸው ወዳው አየር ባየር ደቂቃ ቢወስድ ቋል ይሄ ማንቀጽ እንግዲህ ምንድን ነው የሚያሳየን አንድ ሰው በሀብታምነቱ በብሔር ተጠሪነቱ በወፍራምነቱ በገንዘቡ ኃይል አለው ብለን ያንን ደሃ መናቅ ያንን ደሃ ማራቅ በኩል አለማነጋገር በኩል አለማስተናገድን የሚያወግዝ ሁሉም እኩል ነው እነኛ ግን ከነኛ ከሀብታሞቹ ይበልጣሉ ማለት ነው ምክንያቱም ኢማን አለ አላህ ማታና ጧት ይገዛሉ ያከብራሉ መመሪያዎችን ይተገብራሉ ከነኛ ሀብታሞች የበለጡ መሆናቸውን የሚያሳይ አንቀጽ ሆኖ እናገኛለን ይሄን በማን ነው ወረደው በእነኛው ሀበሻ ዘር አረግ ያላቸው በአጋጣሚ በእነሱ መውረዱን አይደለም እኛ የምናየው ለሰው ልጅ መመሪያ መሆኑ ለወደፊት ህገደንብ ሆኖ መሰረት ሆኖ ለዚህ ብሎ በእኛ የወረደው የስተቶችን የሚያረብ የሰው ልጅ ቁልነትን የሚያሳይ ክብሩን የሚያሳይ ሆኖ ነው የምናገኘው ለወደፊት ትምህርት እንደሆን የሚለውን የሚሰጥ ሆኖ እናገኘዋለን በዚህ መልኩ ነው እንግዲህ አንቀጾች የመጡት የነኝ ማንቀጾች ገና ይቀጥላል ሌሎች ማንቀጾች አሉ በሚቀጥለው ፕሮግራም ይቀጥላል ኢንሻአላህ ክብራና ክብራት የፕሮግራማችን ታዳሚዎች በእኛ በሐበሻዎች ምክንያት የወረዱ የቁርአን አንቀጾችን እያየን ነው ያለ ነው በሐበሻዎች ሰበብ መውረዳቸው ብቻ ሳይሆን ቆም ነገሩ ለዓለም ህገደንብ የሚሆኑና እስከ የውም አልቂያማ ድረስ ለሚፈጠሩ ስተቶች ምላሽ የሚሰጡና መስመር የሚያስይዙ ለምሳሌ ዘረኝነትን የመዋጋት ጉዳይ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ከሴትና ከወንድ ነው የፈጠርናችሁ ሁላችሁም የሰው ልጆች ናችሁ አንዱ ከሌላው የሚበልጥ አይደለም የመበላለጡ ጉዳይ በእምነትና በተቅዋ ብቻ ነው ብሎ በቃ ይሄ ሪስትሪክት የሆነ ከባድ ጠንካራ የሆነ ህግን ያወረደበት አያ የወረደችው በቢላል አማካይነት ነው ብሏል وكذلك ባለሀብት ስለሆነ ምስኪኖችን አባረረልኝና እኔ መቀመጥ መፈልገው ከቢጤዎቼ ከመሰሎቼ ጋር ነው ከቆሻሻና ከምስኪን ጋር መቀመጥ አልፈልግም ስለዚህ ደረጃ ይጠበቅልኝ ብሎ ያሉትንም የሚያርም እነዚህን አማኞች ካንተ አጠገብ እንዳታባረራቸው ምክንያቱም ካባረርካቸው እነዚህ ለት ተቀን እኔን የሚገዙ ናቸው ብሎ በማወደስ አላሁ አዘ ወጀል ይሄንንም ህግ የመሰረተበት አያ ነው በእኛ ሰበብ የወረደው ነው ይያሉን ያሉት የዛሬው ፕሮግራም በዚህ አብቅቷል በሚቀጥለው ፕሮግራማችን ኢንሻአላህ የቀሩትን አያዎች ለማየት እንሞክራለን አላሁ አዘ ወጀል የዚያ ሰው ይበለን አሰላሙ አለይኩም ወራህመቱላሂ ወበረካቱ
እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው። ኢንሻአላሁ ዐዘ ወጀል እንደምታውቁት ሙናፊቆች ናቸው አደገኞች ናቸው ካምባቸው ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ምስጢር የማባከን እንቅስቃሴ የማባከንን ስራ ተዋህዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለሁ። ማንን ያገኛል? ኻሊድ ኢብኑ ወሊድና ዑስማን ኢብኑ ጠልሓ። ሁለተኛው ደግሞ ምንድን ነው? ከአንተ ወደ እኛ የሚመጣ እንደ ልቡ እንዲገባ፣ ከእኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚላለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።